entertainment. بكاي سرتشي أبابا أنت بيجي كونو كبيسة بوشي تقرر شيء كراوت. يوليش. بدأم. أفتلت أشيء. وجلين كزبي. وجلين بقى. أنت زازات. أنيني. بقى زابي تاتش لزام كزيت كارعينيو. سلتشي يا. كلو نكر سلتشي. بقى. نكر هيرا نبي سلتشي. سلتشي. سلتشي تالشي بقى. سلتشي. سكزاري كان دانتين سوغارني نور. أنت ما كاني كأكل منور نبراسا بشارلا. أني جن بنتني. بنتني جايش درس كوبش بان كوبش أهون بك عشنا عشنا وجلي مش لجيس لجيس لجات جنس بتشاشيني فتر شو تسمسيو بس ما فتر ولا يعني ما استوت ولا بس بلجي لجيس ساتبي أنا لجزيان جي جيمة تل أنا لجزيني جيمة تل أنا لزيان بسكوت على اللي لجزيان نكفر وجلي يا لا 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 من هونش؟ أبابا كبيت أبارري نقرش نبركو السنقوان لانش لسا مايو لمدرو ماسترا لماي ميش ساونو بيت سابو تشيغا من ملس الفرلقن عندان دي نقرو تشناستكاكي يارو باقر لميدو السيمن لمن دزي أطاري لمن أطد دراج بورد أشان على ريس أدرجاج يتوطان سليسا وشن يمزق قبنو أني لمن ألاسك باشم ها؟ ليتو ميد دراج الله تو سنك زيني قامون تجعلش مالتي بو تاسك تاستقاكي ها؟ شو بي قبي Thank you.
አንቺም ካንቺ ጋር በመሆኔ ምን ያክል ችግር ውስጥ እንዳለው ታውቂያለሽ። ምን አበበ እንደሚያስቸግር ነው? ምንስ ብቻ ነው? የወረዳው አሜትስ የጓደኛው ሚስት ቀማ እያለ ስሜን እያጠፋው፣ በዛ ላይ ሰሞኑን የወረዳ ምርጫ አለ። ስለዚህ ስሜን ማደስ አለብኝ። በዛ ላይ ሰውዬሽ የጣልኩትን አነሳ ብሎ መውጫ መግቢያ ሳጥቶኛል። ለህይወቴ እሰጋለሁ። እና ይህ ልትነግረኝ ነው ከቤት ውጭ የቀጠርከኝ? ለነገሩን እኔ ጥፋተኛ ሹመኛ ሳልሆን ሳልመረጥ መንግስትን ከሚያክል ሰው ጋር መጋጨት እንለያይ። መጀመሪያ በምን ልባህ አብረኸኝ እንደሆንክ ነው እንጂ እንጃ። እኔም እኮ የሚገርመኝ እሱ ነው። የሚቆጨኝ ከእናንተ አይነቱ ፈሪ ልጅ መውለዴ ነው። ግዴለሽ፣ አረብ ሀገር ሂጅ፣ ገንዘቡን እኔ እሰጥሻለሁ። እሺ። ልጄን ግን አደራ ሰው ሳልሆን አገኘ ምን እንደ ምን ይደም የሰው ገንዘብ ሲሆን እንዴት እንደሚጣፍ አንተ ሁሉ ጊዜ የሚጣፍጥ የሰው ካን ሾካካ የቀበሌ ካድሬ father bemil and araft neger my father is very very brilliant yalesh ya sida ihin indil alagenyem mother i don't notice where my mother menna tasasat kunde al tasasatshim mindinno inde woreda saw endezi ashmur dagmo ashmur mindinno oh setiyo ene ko yahunu mitayikum ko ashmur no yemesleñ እልሽ እናትሽ ሰሞኑን ተመጣጥሽ ማን ሲባል ሰምቻለሁ። እገላገልሻለሁ። እኔም እገላገላለሁ። ቆይ ግን እሱ እንደምጻት ቀን መምጫራቅ። ኦ ሴትዮ ማን ነው እንደዚህ ምጻት ቀን ምናምን ይያለም ያስተምርሽ? ምስ ልጫ ምስ እሺ ነገን ይድላታል። የምጻት ቀን ምናምን ይያለች የመማር ማስተማር ሂደት ለምን ማስተዋወሩ እንደፈለገሽ ማብራሪያ ሰጥበታለች። እሺ እሺ አሲዳም አንቺን አይደለም ሺበ እንዴ አባይ ወጽቹ ሰሩታ ሰሩት ብለይ አሙስና ስትቼ ለቀቁኛ ለቀቁኝ ሙስና ስጣቸው ሙስና የሚበሉ ሰዎች ሀብታሞች ናቸው አይደል አሳያሽ ስንተኛው ታ 57 ጀት ኮነሽ እኔ ልጅ ከስንት ልጅ ነው
ከአምሳ ስምንት አንዱ ልጅ ግን ተመዝግቦ ምንም አልተማርም። ለሁለተኛ ሴምስተር ታስጠናኝ እኮ አንደኛ ይወጣል አልወድቅም። ጎበዝ እኮ ነህ ጎበዝ። እኔ አባት ሳልማር ያስተማርኩ ብቁ ኢትዮጵያ የፈጠርኩ ጀግና ሰው ነኝ ታውቃለህ አይደል? ምሳ አላቅርም ፍርፍር ሰርቻለሁ። ፍርፍሩ ለቁርስ ይሆናል። አሁን ጨጓራ ይዤ ልመጥቻለሁ። እኔ ሲፍቶን ጎስ ጥንቱኛ የት አባይ ለመድከው የቤት ምግብ ነው የፌስታል ምግብ የሚያስጠላ። ያቺ እናት እንደሆነች ወንድ ነች ሴት አይደለችም አይደል? አባዬ መቼ ነው ግን ማለት አትመጣም እንዴ? መቼ ማለት እሷን መቼ ማለት እሷ እኮ ማለት አንተ ገና ህፃን ልጅ እያለ የገዛ ጓደኛዬን አግብታ ጥላ የጠፋች አውሬ ሆነች ሴት ነች አውሬ ታውቃለህ? ሁለተኛ ማየት ናፈቀች ምናምን እንዳትለኝ። ይልቁንስ በርዘ ተማር ቢያንስ ጥሩ ሙሰኛ አገሪቷን ባጥንቷ ትስቀርስ ትበላልኛል። እኔን ታስጠራኛል በሌብነት። እሺ ጎበዝ ብላውን እንደ ቤታችን ኑሯለን ያገኘነውን እንበላለን። ጥረው ለምን እንዳለች ዛሬ አብራራለች። እሺ ዳፓጂ ለማፈራሽ ሆይ አንተ ነው ያ ያሶት ከነታ ፈርቼው ቆይ ዱርዬ ደብድቤ በታሰራ አንቺን ማናሳድግልኛል ብዬ እኮ ዱርዬ ነው እንዴ? ዱርዬ ብቻ የለየለት አምባገነን አረመኔ። አምባገነን ምንድነው? ምንድነው አምባገነን? እ እ ማ ቆይ እንደውም ስሚ ትምህርት ቤት ተዘግቷል አይደለ? በሁለተኛ ሴሚስተር መተና እናግራታለን። እኔ ተመልሽ አኩ በዚህ እኮ ነው የምንለው። ወንድ ልጅ በመጣበት መንገድ አይመለስም። እኔ ሴት ነኝ በቃ አንተ ሂድና እኔ ልቆስቁሶ። ለምን ዝም አትይም? አንቺ ሙሉ ወረዳ ይሁንሽ ልጅ ነይ በቃ። ቦስ ከካናዳ የመጣችው ከስተመር ደርሳለች እና የሹፌሩ ስልክ ደግሞ አይሰራም። ሌላ ሹፌር የለም? የለም ሁሉም ስራ ላይ ናቸው። ዛሬ ግን ከካናዳ በረራ አለ እንዴ? ይመስለኛል። እኔው ሙሉ መረጃው ነው እጪ ልኝ እኔ እሄዳለሁ። እቺኛው ለፋይናንስ ቢሮ አስገብልኝ። ክብራትና ክብራ መኪናዎቻችን ወደ አዲስ አበባ ለመድረስ በተቃረበን የመቀመጫ ቀመጥፋችን ታጠቡ ቶፎቻችን ታቃሉ የምግብ መመገቢያ ጠረጴዛችን ወደ ቦታችን እንኳን ደህና መጣሽ። እንኳን ደህና ቆየኸኝ። ይቅርታ ስላረፈድን። የቀጠርነው ሹፌር ትንሽ እክል ገጥሞት ነው ትንሽ ያረፈድነው። አረ ችግር የለውም ያው ባህላችን አይደል? ባህል አረግሽው። እቃዋን አስገባት። ኦኬ እሺ። ወዴት ነው? መጀመሪያ ዶላር መምደር እፈልጋለሁ እና ሴት አግባጣት እፈልጋለሁ። ይቻላል። አቢ
እናቴ ነሽ? አው እናት ነኝ። እናቴ ነሽ አይደል? የኔ ልጅ የኔ ቆንጆ እንዴት ነው ያደከው? እንዴት ነው ያደከው? እንደዚህ በጣም ናፍቀኝ ነበር። በጣም በጣም የኔ ልጅ እኔም ናፍቀሽኛል። ግን አባቴ እንዳያገኝሽ። ለምን? ምን ችግር አለው? ለምን ምን ችግር አለው? እንኳን አንቺን ይቅርና የዛ ያስወለደሽ ሰውዬ ራሱ እንዴት እንደሚያሳድደው። አበበ አባቴ እኮ የለም። የት ሄደ? ሻወር። አበበ ሲመጣ እንዲጠብቀኝ ንገረው። እሺ። እንደውም ስልኩ ስጠኝ። እሺ። 09 11 28 92 እመጣለሁ። እሺ። እመለሳለሁ። እሺ። ሚጣዬ? አቤት። የነ ተሻለ ቤት የቱ ጋ ነው ታውቂዋለሽ? አውቃለሁ። የቱ ጋ ነው? ከትጅነት ጠጠሽኝ ነው ታስጠጃለሽ። አንቺ ታሳየኛለሽ? አይ እኔ ረሳሽ ደክሞኛል። እሺ ቸኮሌት ሰጥሻለሁ። እኔ ቸኮሌት ተመደው። እና ምንድን ነው የምትፈልጊው? 10 ብር ስጭኝ። እሺ ሰጥሻለሁ። አሁን ታሳየኛለሽ? እዚህኛ መጠጥ ቤት እየጠጣልሽ ነው። እሺ ቆንጆ ሞቅ ብሏል መሰለኝ። ልጄ እንዴት ናት? ትጃችን በእንጂን ውሃ ጠጥተሽ ነው እንዲህ ወለድሻት? በጣም ናፍቀኛለች። እንዴት አትናፍቅሽ? ከተለያየን በኋላ እንኳን ስንት የክፍለ ከተማ ምርጫ አልፏል። ዘንድሮም ወረዳ ነው የምትሰራው? ወረዳ እያልሽማ በድሮ ስሜ እንዳትጠሪ። አሁን ማለት ለከተማ ገባ። አዎ ደስ ይላል። የመጣሁት ለረፍት ነው ከልጄ ጋር፣ ማለቴ ከልጃችን ጋር ጊዜ ማሳለፍ ፈልጌ ነበረ። ትፈቅድልኛለህ አይደል? ይሄ ምን ቢሮክራሲ ያስፈልገዋል? ልጅሽ አይደለች እንዴ? ከዛ በፊት ግን ከቤተሰብ ጋር መመካከል ይኖርብናል። ቀለል ካለ አበብ ጋር ደርሰን እንምጣ። አበበ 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 አሁን ነው ለምን እኛ ከምንሄድ እሱ ወደዚያ አይመጣም? ምን ሞታ እንዴ ነው ምን ግን አባቴ እንደነገርኩ ነው። ስለማታውቃት ውስጧ በጣም ጥቁር ነው። ጥቁር ውስጧ ምን ያደርግልናል? ያንተውስ ምን አይነት ነው? አንተ ልጅ ለምን ስለማታውቀው ነገር ትዘላብዳለህ? በአንተ ነዋ፣ በአንተ እኮ ነው የወጣሁት። አንተ በፍጹም በእኔ አልወጣም፣ በእናትህ ነው የወጣሁት። እንትና ግን አንተ የወጣሁት እንዳጨርሰው እንዳጨርሰው። ለማንኛውም ያቺ እናት ነች ምናምን እናት ተብዬዋ ስትመጣ የተነጋገርነውን ነገር እንዳትረሳ እሺ። ቀይ ናት። እኔ እኮ እንደ ክፍለ ከተማ ሰው አክት አድርጌብኝ አላውቅም። እሱ ላይ ክፍለ ከተማ እንደገባ ሰው አውርቼው አላውቅም። አብረን እንግባ እንጂ ነው። አርግ የተባረከ ልብሰሽ ነች።
አብዬ ሰላም አበበ እንዴት ነህ? ምን ግርጣለሽ? የመጣሁት ለረፍት ነው። ትንሽ ጊዜ ካልጀጋ ጊዜ ማሳለፍ ፈልጋለሁ። እናንተ ፈቅድልኝ ነበር? ምን ችግር አለው ልጅሽ አይደል? ማናት? ማንሽ? እንዴ እናት ነኛ? እኔ አንተ አይደለ እንዴ እናቴ ማባቴ? እኔ እሱ ነው እናቴ ማባቴ። ልጅን ግን በእንደዚህ አይነት ሁኔታ ማሳደግ ትንሽ አይከብድም? ዝም በይ። ስለ ልጅ አስተዳደግ አንቺ ለኔ አትነግሪኝ። ልጄን በስነ ስርዓት ነው ያሳደግኩት። እንዳንቺ አይነት እናትም አይጥም እናት አላት። ልጄን እኔ ነኝ በስነ ስርዓት ያሳደግኩት። ግፋቢል በሳምንት ሁለት ቀን ነው የምገርፈው። ቃላ አንፈልግሽ። አይሽ በነጻነትና በዲሞክራሲ ያደገ ልጅ እንደዚህ ሲታይ ያስታውቃል። አንተ ደግሞ ምን ስለ ነጻነትና ስለ ምርጫ ምን አባምታቀው ነገር አለና ነው በሳምንት ሁለት ይሉ ልጆችን መከታው? አሲዳም ተቆሻሻ ካድሪ አቢ ለምንድን ነው ግን አላቅሽ ማልከ? አባቴ ነው አላውቅሽም በላት ብሎኝ። እናቴ ምን ትገዥኛለሽ? ይፈልክ ሆነ አቢ ምን ልክሳል? ይፈልክሽ ምን ጌታ? እናቴ ቸኮሌት ይጣፍጣል። ካረብ ሀገር ነው አይደል ይዘሽ የመጣሽው? አበበ ነው ካረብ ሀገር ያለ? ካረብ ሀገር አይደለም ከካናዳ ነው ይዤ የመጣሁት። እሺ እሺ። ህዋት የተሰራው መስሎኝ ነበር። አቢ ሂድ ወደ ውስጥ ግባ። ስሚ ያለሽ ስሚ፣ ባንቺ ቸኮላትና ቡትቶ ምናምን እኛ የምንሸወር ሰዎች አይደለም። ሁለተኛ እዚህ ቤት ልጄን ብለሽ እንዳትመጪ። ውጪው ውጪ። ሁለተኛ እዚህ ቤት እግርሽ እንዳይረግጥ። ውጪ ውጪ ነው ብለሽ አቢ ሰላሙ የሆነ ጸጥ ያለ ቦታ ወሰደ። እኔ የምልህ ወንዶች ከሴት ገላ ውጪ በምንድን ነው የምትሸነፉት? ወንዶች የሚሸነፉት ካለምንም ምክንያት ከሆነ በጽድቅ ይመስለኛል። እነሱ ምንም የጽድቅ ታሪክ የላቸውም። ሁለቱም ጥቅመኛና ራስ ወዳድ ናቸው። አሁን ገባኝ። ከሁለቱም ባሎችሽ ሁለት ልጆች ወልደሻል። አሁን ደግሞ ከሁለቱ ጋር ማለለሽ። ከረጅም ቆይታ በኋላ ደግሞ ከሁለቱ ልጆች ጋር ጥሩ ጊዜ ማሳለፍ ትፈልጋለሽ? አሁን በደንብ ገብቶሃል። አንተም ታግዘኝ ከሆነ ያው ኃጢአት ካልሆነና ሰው የሚጎዳ ነገር ካልሆነ ደስ ይለኛል። ቦታው ተመቸሽ? በጣም። ሌላ ጊዜም እንደዚህ ጥሩ ጥሩ ቦታዎች እንደማሳይሽ ቃል ገባልሻለሁ። አመሰግናለሁ። ወላ አባዬ ከገዛልኝ ለሁለተኛ ሴሚስተር አስተማሪ ግዛልኝ። ከገዛልኝ ግን ትናንትና ናት። እሷ ደግሞ እኮ ከካናዳ ነው የመጣሁት የፈለግከውን ነው የምገዛልህ ብላኛለች። እሷን ነው የማስተቸው። ምንድን ነው ያልከው? ከካናዳ ነው ከጅዳ? ከካናዳ። እርግጠኛ ነህ ከካናዳ ነው ያለች? አዎ ከካናዳ ነው። ወይኔ አበበ ባልጠፋ ሀገር በካናዳ ልቀልድ? አንተ እኮ ቀልድ አታውቅም። አንተ ፍርፍራ እስካሁን ለምን አልነገርከኝም? ለምን አልነገርከኝም?
እንዴ አባይ ደሞ ለምን አልጠየከኝ? እኔ አንድ ሰው አረብ ሀገር መላክ ከብዶኛል። እሷ ከካናዳ? እርግጠኛ ነህ አቢ ከካናዳ ነው? አባይ ከካናዳ ነው። እኔ ሰማሁ። አንተ ግን የገነትን ከካናዳ መጣ ሳትነግረኝ። እኔ አይደለሁ እንዴ 5000 ብር ንፎጭ አድርጌ አረብ ሀገር ላኳት? እጭ አሁን መድረጃዘት አረብ ሀገር ምናምን አትበልብኝ። እሷ ካናዳ ነው የነበረችው። አረብ አክሽ አረብ ሀገር ነው የነበረችው እንዴ? እንዲያውቁ የሀገራቸውን ገጽታ የሚያበላሽ አረብ ሀገር ሰው ሁሉ ያበበና የተሻለ ልጆቻቸው እናት መጣች የማን እንደምትሆን ይለያ ዘንድሮ ይያላል እንዴ? እንቺ ምርሽ እንደው አንቺ ምልሽና ቀልድ ሳይታወቅም እኔ የታገር ቁጭ ብዬ ነው እኔ በካናዳ መቀልደው። አሁን እሷ ካንተ የምትፈልገው ነገር አለ ይል ካናዳ እኔም ብለ ናፒ እናት እንዴት አገኛት? እናት እንዴት አገኛት እንዴ? እስከዛሬ እናት የማባት ምን ይያረከኝም እንዴ ብዬ ነበር። ግን ሐሳቡንም ማይቀይረው ሬሳ ብቻ ነው አይደል? ደሞኮ ከካናዳ እዚህ ድረስ አንተን ለማየት ነው የመጣችው። አንተን ምን ያህል እንደምትወደ ያሳያል አይደል? አዎ እንዴ ነው አንተ ትወዳታለህ እንዴ? እኔ ወዳታለሁ። አንተ ግን ትወዳታለህ? አንተ ከወደድካት እኔ አንተን ስለምወድህ አልጠላትም። ግን ባለፈው አረብ ሀገር ሰው ትልካለህ ተብዬ እንደታሰርኩኝ ታውቃለህ አይደል? አዎ። እኔ ሳትልከኝ ተው እንዴ? ከዚህ በኋላ መላክ መላላክ የሚባል ነገር የለም። አንተም እናት ነች። አዎ። ለኔም ሚስቴ ነች። ተያይዘን ወደ ካናዳ ፉ ተግባባን አይደል? ፒስ እሺ ገንዴ ካናዳ እንዴት ናት? ካናዳ በጣም ጥሩ ሀገር ናት። ግን ያው አዲስ ሰዎች አዲስ ባህል ምናምን ሰው ሀገር መኖር ከባድ ነው። አዎ ያው እኛም እኮ ተማከርን ቤት ውስጥ ብዙ አወጣን አወረድን። ያው እንደምታያት ምጭ ፈጣን ልጅ ትልቅ ሰው ወረዳ ቢያት ራሷን የቻለች ወረዳ ቢያት አውራን በደም ከሷ ጋም ካለው ሰው ጋም ከቤተሰቡ ጋም ተማከረን። ምናልባት በህግ አንጻር የሆነ ነገር ብታመጪ አይታወቅም ቢመጣ ፍታዊ ክፍፍል በልጅቷ ላይ እንዴት ነው የሚደረገው? ምክንያቱም እቺ ቋሚ ንብረት አላቂ ንብረት በሚለው አትታሰብ። ስለዚህ ያው ሞከርኩኝ የቻልኩትን ያክል ሞከርኩ። ምክንያቱም መብትሽን ልጅሽ ነች አይደል? አው ገናሎ እንዴት እሺ አበበ እኮ ፈቅዶልኛል። አበበ? አዎ ፈቅዶልኛል። ያልተወሰነ ጊዜ አብሮኝ እንዲሁ ፈቅዷል። ስለዚህ ብሎ ልጁን? አዎ። ግኘውሽ ምን እንደምትይ እኮ ማወቅ ፈልጌ ነው እንጂ ልጅ ያለች ልጅ መብትሽ እኮ ነው። ምን ያህል ናፍቃሻል። ሚጣ ነይ ሚጣ። ቆንጆ እንዴት ነው ያደግሽልኝ? አደገች እንዴ? እንግዲህ አየሻል አይደል አድጋለች። በጣም ያው እንግዲህ
የዚህን ወረዳ ህዝብ አይንና አፍጭዬ ነው ከሸማቾች ሸማቾች ካንድ ወረዳ ሸማቾች ወደ ሌላኛው ወረዳ ሸማቾች ተንከራትቼ ያሳደኳት አረን እንግዲያው መሄድም ካለባት ከነስፔሯ አረ ችግር የለውም ስንዳያሳስ ከኔ ውጪ ስፔር አለሽ ብቻኛ መልዋውጫሽ ማን ነው እንዳታስ ይለው ገነት እንዴት አደርሽ ታይ ታይ ኢየሱስም አትጥርብኝ ባለፈው እሱ ጋር ስለመጣሽ ነው ማየው ነገር የተናገርኩሽ ተሻለ የሚል ስም አትጥርብኝ ምን መሰለሽ ገነት ያው ሰሞኑን አቢ ትምህርት ረፍት ስለሆነ አንቺ ጋር እንዲሆን ፈልጌ ነበር ያው እኔ ደግሞ አቢን ካላየው መዋልም ማደርም አልችልም ታውቂያለሽ እኔ መምጣት ፈልጌ ሳይሆን ያው በቃ መጥቼ እንዳየው ምናምን ላስፈቅድሽ ነበር ያው ለሱ ስል ነው እ አዎ ግን ለሱ ስል ነው እሺ እሺ ተጠልፈን ሳይሆን ተራርቀ ለረጅም ጊዜ ብንቆይም ዛሬ በልጆቻችን ምክንያት በድጋሚ ተገናኝተናል። ባለችን ደግሞ ጥቂት ጊዜ ጥሩ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ። በድጋሚ ከልጆቼ ጋር ጊዜ እንድኖረኝ ስለፈቀዳችሁልኝ አመሰግናለሁ። ቀበሌ ነው የሚሰራው ክፍለ ከተማ ያለ መስሎት ነው ትፈረዱበት ጨምጨም ሰማይ ቆይታ አድሶ ወጣ ነው ታድሶ ላይ ሸነፈ ወደ ካናዳ ይወደቀ ደግሞ በረንዳ አራስቸው ሰለሞን ይባላል ሹፌራችን ነው እሺ ሰላም ሚጣ አቢቶ አውቁ ለቀቀም ነው አይደርሰው የዝፍት አባት ነው አይደል የሚነግር ማክርልና አንተ የውቅ ግራቂ ጠኑ ማሰገሽ አቱ ዝኔ ማይ ኔም ኢዝ አበበ ዩ ማይ ኔም ኢዝ ፍቅር ተሻለ አንተ ግን በሸት ወጣላለ ምን ያበስብስሽ ነቀዝ ታጂ አንተ ታጂ አማርኛ ስታስጠናኝ በሸ የሚበላ አበበ በሸ ይበላላልከኝ እሱ ነው አይደል ሚጣ እሱ መጻፍ ላይ ነው አበበ ደግሞ ያቤ አባት ነው እሺ እ በነገራችን ላይ 46 ተመዝግቤያለሁ በቀበሌ ደግሞ 460 ከታም ተዘልት ከፍለው ነው ምን የምታቀው ነገር አለ አሁን አንተ ስለ ቀበሌ ተምራን ቁጣል ፍለ
አይደለም እንኳን ያልተማርኩ እቺን ቁቀት የታጠኝ አገር እንደማጠፋ ስለሚያውቅ እንኳን ያልተማርኩ ይበቃኛል ይውቀት ተምሬ እንደናንተ ከተማዋን እንደ ቂጣ ቆራር ሲልሽጣት ቀበሌ አሁን ባንተ ቤት ተናግረሙታል አለመማርን አደባባይ ላይ ፕሮሞት ያረከሰ እንኳን ያልተማርኩ እቺን አገር እኮ የተማሩ ማህይባን ሲያፈርሷት ያልተማሩ ሙሯን እየገነባት ያለችው ይሄን ወቅ እድሜ ለናንተ በሙሰኞች ሙሰና ሙሴ ለነገሩ ልክ ብላላ አበበ ብዙ ጊዜ በሙሰና የሚጠረጠሩት ባላብቶችና የተማሩ ሰዎች ናቸው አአ አይ ይቅርታ ሹፌር ማናቀ ማለት እዚ ማል ባትገባ ደስ ይለኛል ተሻለ ወደምሳን ነድ አው ይሻላል ማናቀው ጉዳዩስ ገብተን ከምናቦካ አ ፍርፍሩስ አረ መጀመሪያ እንጻል እንጻል እንደ ቤታችን ኖራለን ያገኘነውን እንጠርጋለን አበልከን ዘንድለው አንቺ አበላ አበላት በይ የጀመርነው ትግል በድል ስናጠናቀቅ ነው የሚታሰብልን እሺ ሰላም ምን ጋጠ ባ አ እሺ ልጆች አሁንም ጠይቀውን ጥያቄ ለሚመልስልኝ ሰው ምን እንደምሸልመው አጣቁ አረ አባቴ ሁልጊዜ ማረግልን አጣቁም ያለ ነው ሸውልኝ አንቺ ነሽ እንደስተማርሹ ቆይ ግን እናንተ ትላልቅ ሰዎች ለምን እንደው ሁልጊዜ ልጆችን እንደዚህ የምትታለሉት እኔ ግን አልታለልም እሺ እሺ እኔ ቆንጆ ግን የሚጣፍጥ ቸኮሌት ነው የምሰጣችሁ ለቸኮሌት እና አልናገር አረ እሺ የሆነ ነገር ሽላችሁ መጣል ከናንተ እንዳባት ዱርዬ አምባገነን እንዴ ምን አሻጭ ምን ተውበል እንዴት ማንስ ጀግና ኩል የሩሪ ልስት ላይ ኮምቦክስ ቢዮሮስ ልከታስ ኮኑና ተመታች ያቋራ ይጀዝባ እንዴ ኮኒን አው ልክነሽ እነዚህ ምሩብሎች ይፈልገው ነው የትኛው ዘዴዎች እንደጠቅም ካብሮታች ማስጣት አለብን ልክ ብለሃል ለምን ካናዳ ወደ ካናዳ ለመሄድ ያለልን ሁሉ ጉልበት እንጠቅም አባት ይሁንም ጭን እሺ አባት አንተ አቃታሪ ካድሪ ዋውስት ምን ያለ መስሎህ ነው ገነት እንድል ነው ምን አለ ዋው እሳት በሆነ እንዴ ሁለታችንም እሳት ለማቀፈር እንደምን ራራተው
أني منش كنزي يمي أستنى قط وبتني علش لمن كان نزيل الفارش ككميتوني لمن كان يقف تازن عنل يكأر الله أش قالتش يكتر تاك أثله من دنا مالتي هرجلي كملي يا تعبي لما ركون انت كملي قطري كملي وايل هاي كملي وايل بيلم دي بيل سري لي نسبلاش غادي نيفل القلب طول بها في Hello. كان بدم بتكوج. هشي بس ملكام. ملكام كان يقول ليش؟ لجوج. نو. نو نو نو. Я
አስተሰጥከ በምን አስተሰጥኩሽ እንት ያ ቢንኮ አባት አስፈራራ እኔ አንተ አስፈራራው አይሽልኝ አይደል አልፈራውም እኮ እንቀጥልበታለን እንቀጥላለን ይወል እንደውም እኮ ጠርሙሱን አነሳውና ማነው ያፒናባት ለፈነክተው ስትል ሰለሞን በማል ሲገባ አንተ ደግሞ ሰለሞን ጭንቅል ጭንቅላት ሹፌሩ ፈረከትኩት አው ፈረክ ተቀበሌ ተወጣታለ ተቀቀል አንተ ቀበሌ ህዝብን እንዲህ ነው አፍናችሁ ያሰቃያችሁ ያላችሁት ቀበሌዎች ታፈን ታፈን ቀበሌ አይ ቀበሌ ቀበሌን ማሰቃየት እንዴት ደስ ይላል አባት ፋላ ፋላ ሽንሻ ማን ወይኔ ቆንጆ ያ ትግራችን መራር ቢሆንም በቆራጥነት ግን ታግለን እናቸንፋለን የጀመርኩትንማ ከኧረ ተሻለ አይደለውማ ጅምሬንማ ከግብስ አላደርስ ወደኋላ አለ ታቂኛለሽ እኮ አንድ ሙሉ ወረዳ ድምጽ ጫርግ ማስተዳድር ሰውማ ለዚህ ለፈሳ አሲዳም ለሆነ ሰውማ አጃልሰጥም እሺ ቻው ለማንኛውም ጀግናና ግን አመይዳለብኝ የሺህ በመምጫ ሳትደርሷል ጉዳዩ ላይ ጥሩ ነኝ አይደለ አመሰግናለሁ ግን አሁን ልክ ከዚህ እንደርሽ መልሰት የሌለብሽ ነገር አለ ቃም ይርግዝ እንደዋን እሺ
ለራሴ ስል እሺ አንተ ግን ምን አንቀጠቀጠ አይደለም ያንቀጠቀጣልኩ ያንቀጠቀጣልናት እኔ ባሁን ሰዓት አንድ ግሬ ካናዳን ይረገጥ ሰው ነኝ ስለዚህ ነው ወይስ ከኔ አርግዘሽ ካናዳ ለመሄድ ነው አይሆንም ሂጂና አንቺ ከሼቦ እርግጥ ታርግልኝ እኔ እርግጥ ጎበዝ አምስልሽ ደሞ ጫት እንዳይሆን ነገር ይዋል ሳይዛዩ አባቲ ሙትቆጆቃ እንዴ በተሰብናትኩ በተሰብናት አገባኝኮ አዘመደ ብዙ ትችልበት ይለ እንደ ዘመድ መንገፋገብ አየው አመሰግናለሁ እንዳሸመጥጥ እንዳሸመጥጥ ስልኪን ግን መሸመጥጥ አችል ምንም ቢሸመጥጥ አንተ ሴተኛ አዳሪ ሴት አሳዳሪ አንተ ተምጪ ተሳሳትኩ ሰው ነኝኩ ሰው ሆኖ የማይፈታት የለም አይደል ተሳሳትኩ እንኳን እኔ ይቅርና አዳም ራሱ ተሳሳተ አይደል እንዴ እድሜ ልካችንን አፈሩስ የሚያበሰብሰ ስለዚህ አፈሩሽንም ተሳሳተ ይቅርብኝ አንተ ምን አጠፋ ካጠፋው ምን እኔ ያጠፋው አጠፋሽ አንቺ ኮፈርንሽ አንቺ ኮ ብዝብዝ ነሽ ለዛ ኮሩ ሞድሽ ነኝ ለዛ ነው ሞድሽ ሰው ሁሉ አፈር አይደል ስለዚህ አፈር ለአፈር አይጣሉ ይግባባሉ እንጂ ስለዚህ ይቅርታዬን ተቀበይ ኦኬ እንግዲህ ይቅርበኝ ካልከኝ ይቅርላለሁ እንዲሁም ከዚህ በኋላ ከልጄ ጋር ማለቴ ከልጆቻችን ጋር ዝም መበለው ነው እምንኖር ምን ነው ልጅ ማለት የልጅ መቀስ ናገርቺ እንደዚህ ውብ የሆነ ይመጣል ምን ያህል እንዳጎደልሽ ብኝ እኮ ያጣውሽ ጊዜ ነው ይገባኝ
ሚጣ ሆዲና ማሚን ብለው ድክፍላችን ይዛሽ ተጣ እኔ ነኝ ላኳት መጀመሪያም ገብቶ የነበረ አንተ እንደውክ እዩስቲ ራስሽን አዲስ ክፍለ ከተማ ሹመኛ ኮን ምትመስዩ ይክባሽ ዳግም በልቤ ውስጥ ቆንጆ ሹመትና ወንበር አግኝተሻል እንድታጮም እንዳጣውም አልፈልግም ሹመት ይገባሻል ገነት በብልጥትና በቋራጭ የምትገኝ አይደለች ገነት የምትገኘው በጽናትና በንጹህ ፍቅር ወንድሜ የሆነ ቀበሌ ውስጥ ፎረም ምናምንማ ሰርታል አይደል አይ አይደለም አረብ ሀገር መሄድ የሚፈልጉ ሴቶችን ከተለያየ የገጠር ክፍል መሰብሰብ ስራ ማስማማት ስራ ሰርታልናል እናንተ ሱሽ ጤነኞች አይደላችሁም አንደኛችሁ ለምን እጣ ተጣጣልባት የምን እጣ መጣጣል አንደኛው እንዴ አርጎ መጣል ነው አባቃት እኔ እዚህ ጋር ወርደኝ ያዝ አወርደው ወርዶዝ ከፈትልኝ አሶርዶ ወርዶዝ እሺ መልካም ጊዜ ተሻለ እንገናኛለን በደንብ እንገናኛለን ቆይ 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 እኔ ምለው እንገናኝ ስትሉን ማለት ነው እንዴ ታዲያ ከሳምን በኋላ ተመለሳችሁ ትመጡ ይል እንዴ ወይኔ ወይ እሱ እንመለሳለን አይኔ ያየማ እሱ ወደ ካናዳ ሄድ ይኸውልህ አበበ ቆይ ለምን የምር ልትወዷታት ምኩ ያልተያዘ ግልግል ያቀማሉ እንዴት ነው ማስመሰል እንኳን ከብዶኝ የሆነት ምወዳት እንዴት አርጊ ይኸውልህ አበበ ገነትን የሚያገኛት የምር ይወደዳት ነው የምር ይወደዳት ነው አሸናፊ የሚሆነው አንተ ሰውዬ ሞኝ ነህ ልበል ለስሙ የጠቢብ ሰው ስም ነው ያለ ፍቅር ከታላቅ አስመሳይነት ትንሽ ሁነት ይገዛል ቶቶቶቶ ግዴለም የሆነ ፎረም ምናምን ውስጥ ማሰርታል አይ ሰርታል የሆነ ስራ ውስጥ ማገብታል እሺ ግናውን በቃ ወሬውን እንተውና ለምን ወረድ ብለን አንድ ሁለት ይያለና እንኖራ ይቅርታ አበበ ሌላ ጊዜ ያው መኪና ይዤ ይለ አይ በቃ እንግዲያውስ እኔ እዚህ ልወረድ ቻው እሺ ቻው አቢ እንዴ ሚጣ ሚ ናቲ ምን ላይ ነው ልጅ ኦዲና ማይ አይሶ ካይሶ አባ አባ ዲንጥሊ እሱ ነው መዳኒቱን የሚያቀው ቆይ ቆይ አቢ አይሶ ጤና ይስጥሊ ይቅርታ ልጄን አሞብኝ ነበርና የድርጅታችሁ መኪና ፈልጌ ነበር። እሺ እሺ እሺ። ነይ አይዞክ አይዞክ። ነው ፈንስ። ነይ እሺ።
እሺ ሰላም መጣ የት ሄዳችሁ ነው አብይን እኮ ትንሽ አመም ማረገብኝና ሐኪም ቤት ሄጄ ተመለስኩ ልጆቹ ትንሽ አስተራረጋቸው ከባድ ነው ሊያስቸግር ይችላል ግን አንቺ ጥሩ አስተሳሰብ ያለሽ ልጅ ነሽ እንዴት ይሄን ማስተካከል ያቅትሻል ግን አው ትንሽ ጊዜ ይፈጅብኛል እንጂ ማስተካከል እኮ አይቀርም ማስተካከል አይቀርም እስቲ እኮ ቸብ ቸብ ልታረጋቸው ነው ይመስለው ዳቪት በቪት አብረሻቸው ጊዜ ለማሳለፍ ነበር የመጣሽ አሁን የራስሽ ማረጋ ማርሽ እንዴ ወይ የራስ ማድረግ መጀመሪያ መች ታረቁኝና ነው የራሴ ማድረጋቸው በቃ ፓርክ አርጌ መጣሁ እሺ ያላችሁ ከዚህ በኋላ አይደለም መመበሉትና መጠጡት ይቅርና ለመንቀሳቀስ ራሱ ነው ካልፈቀድኩላችሁ መንቀሳቀስ አትችሉ አባሪልን አዎ አባሪልን እሺ እሺ አባሪዋለሁ መጀመሪያ ይቅርታ ጠይቀን እንለዋለን ከዛ ይቅርታ ከጠየቀን ታርቀዋለን እንቢ ካለ ደግሞ እናባረዋለን እሺ አንተ ሰለሞን ግለም ልጆችን የምትቆጣቸው አረ እኔ ቀልዴ ነው ወዳቸዋለሁ እኮ ነኝ አይደለም አይደለም አስበሉም አጣጥቶም ይቻለን እሺ ይቅርታ አድርጉልኝ ግን ለአባቶቻችን እንደውላለን የምትሉት ነገር ማቆም አለበት አውቆ ነው አውቆ ነው ዝም በሉት ትደውላላችሁ ግን መጀመሪያ ምሳ መብላት አለባችሁ በልተን ግን እንደውላለን አአ ሳንበላ እንደውል ሄላ ባቢ ወይ እኔ ቆንጆ ልጅ አበሳም አንተ ሳመጣም እንዴ እመጣልሻለሁ ኦኬ በቃሽ ቻው እስቲ አሁን ደግሞ ስታድጉ ምን መሆን እንደምትፈልጉ ንገሩ እኔ እንደ አባቴ ጉልበተኛ ነው መሆን እንፈልገው እኔ ደግሞ ፌደራል ፌደራል ደግሞ ምን ያደርግልሻል ይሄ ያቢ አባት አባቴን የሚያስፈራራው ሊቀጠቅጠውና ላፈራራ ሄሎ ገንዬ እንዴት ነሽ? አቢ ነኝ። አቢ ለምን አመጣም? እመጣለሁ ያኔ ቀበሌ ካድሬ ያሰግጀው ቀዳም ይመጣል። እሺ አባዬ። እሺ እሺ አቢ የኔ ቆንጆ መጣው መጣው አንድ የሆነ የተበጣጠሰ ነገር አለ እሱን ከጣጥየው ቶሎ መጣለ እሺ መጣውልሽ ይሁን up.
በ17 ዓመቴ ነው አበበን አግብቼ አብይ ነው የወለድኩት። አበበ ነገረኝ እኮ አበበን ሳትፈሽ ነው አይደል ተሻለን ያገባሽ? ይልቄ ተጣ ለማረሳሳት አስመሰለብሽ? አይ አይደለም። ቆይ አንዱን ሳትፈሽ አንዱን እንዴት አገባሽ? ያው እንደነገርኩ አበበን ሳገባ በልጅነቴ ስለነበር መታወቂያ እንዳውጣ ይረዳኝ ተሻለ ነበር። ተሻለና አበበ ደግሞ ጓደኛሞች ናቸው። አበበ ጋር ስፋታ ደግሞ ተሻለ ነው የፍቺ ወረቀት ይሰራል። ታሪክሽ ቆንጆ ፊልም ይወጣል። አንተስ የምትነግረኝ ታሪክ የለ? አይ እኔ እንኳን ሳይከፈል ምንም ታሪክ ማውራት ደስ አይለኝ። እሺ አንይ ምል የኔ ታሪክ ፊልም ቢሆን ምን አይነት መጨረሻ የሚኖረው ይመስላል? እኮ በጣም ቀላልና ቀላል ጥያቄ ነው። እንዴት? አሁን ያለሽ ታሪክ ነው የሚሆነው? እኔም ብሎ ባይ ወይ እኔ ሰለሞን ባልሽ ነው እንዴ? ላግባው እንዴ? እናንተ ደስ የሚላችሁ ከሆነ አገባዋለሁ። ላግባው እንዴ? እኔ ምን አገባኝ? ከፈለግሽ አግቢ። እንዳታገቢ ዳዲ እኮ አንቺን በጣም ነው የሚወድሽ። ደግሞ አብረን እንድንኖር ከፈለግሽ እኔ ሰውዬ እንዳታገቢ። እርግጠኛ ነሽ? አዎ። እኔ ግን አይመስለኝም። አጭክን ፈሪናቸው አይደል? አንቺ ምን ትፈሪኛለሽ አይደል? ዱርዬ ከሆንክ እፈራለሁ። ዱርዬ ግን ካልሆንክ እወዳለሁ። በቃ ዱርዬ አልሆንም። እኔም በጣም ነው የምወድሽ። ሰላም ነው? ምንድነው? አረብ ሀገር መሄድ ፈልጌ ነበር። የት ሀገር? ሳውዲ። በባህር በጀልባ በኤሮፕላን? ነገርየው ሳውዲ የሄዱት እኮ ሁሉ እየተመለሱ ነው። እሺ ቤሩት? አይ የቤሩት ቪዛ እንኳን የለኝም። ዱባይ? እናቴ የዱባይም የቤሩትም የሳውዲም የኳታርም ምንም ቪዛ የለኝ። ካናዳ ትሄጃለሽ? ታሸፋለክ እንዴ? ቪዛ ከሌለኝ የለኝም አትልም? ሰሚያለሽ? ከጀርባሽ የሆነ ተልእኮ ካለሽ እገልሻለሁ። እኔ የትም ቦታ ሰው አለ። ቶባ ወጪ ካንተ ላይ ለሌላ ካለ ቡታ ጅራቴ ጭማች በጣም ይገርማል። ያ ቢል ለት የሚቀጥለው ሳምንት ነው። አባቱም እሱም ግን የሚያስታውሱት አይመስለኝም። የምርሽ ነው? ያ በቃ ቆንጆ አርገን ሰርፕራይዝ እናረጋለን። በጣም ደስ ይለኛል።
ጨርሻለሁ ስራዬን። እሺ ስራውን ጀምር እንጂ አልጨርስም። እሺ እሺ ስራው የሚጠናቀቀው ፍርድ ቤት ቀርበሽ በህገወጥ መንገድ ዲልከይ ነበር ብለሽ ስትይ፣ ከዛው ጭ ደግሞ ደጋግመሽ ፖሊስ ጣቢያ ማመልከት ድጋሚ ለማስተዋወስ። እሺ ደጋግሚ ግዜ። እሺ ካደረግሽ በህገወጥ ሳይሆን በህጋዊ መልኩ ነው የሚመልክሽ። እሺ ተስማማት ማለት ነው። እሺ እስከዚያ ልጅ እሺ አመሰግናለሁ። ቴንክ ዩ ሺንስ ካቻ ደውሻለሁ። ሄሎ ሚኪያስ እየመጣችሁ ነው? በቃ ኑ ለፉ ለፉ ሞያሌ ጋር ነግሬያቸዋለሁ። ሽንኩርት ነው በሏቸው፣ ሽንኩርት ነው በሏቸው። ያሳልፏቸዋል። ሽንኩርት ተነስተልን። ከአዲስ አበባ ፖሊስ ኮሚሽን ነበር የመጣ ነው። ምን ልታዘዝ? በህገ ወጥ የሰዎች ዝውውር በቁጥጥር ስር ውለዋል። ወንድሞቼ ተሳስታችኋል። እኔ እንኳን ህገ ወጥ የሰዎች ዝውውር ልሰራ አይምሮ ዞሮብኝ ቁጭ አልኩ። ሰዋል። እሱ ነው እንግዲህ እዛ ይናገሩ ይነሱልናል። እዚህ ሀገር በቃ ሁልጊዜ ትናንሽ ሰዎች ላይ ነው ህግ የሚከበረው። ትናንሽ ሙሰኞች፣ ትናንሽ ደላሎች። እስቲ ሂዱና ትላልቆቹን ያዙ። እሱን ህግ ፊት ትናገራል። ተነስቀጥል ዳይ ይነሱልናል። አረብ ሀገር መሄድ ፈልጌ ነበር። ሳውዲ እሽ ቤሩት፣ ዱባይ። የሳውዲም የኳታርም ምንም ቪዛ የለኝ። ታሸፋለክ እንዴ? ቪዛ ከሌለኝ የለኝም አትልም? ሱዱናው ገባኝ። እንግዲያውስ ብቻዬን አይደለም የሰራሁት። ተባባሪ አለኝ እያሉ ነው። አሳያቸዋለሁ። በጣም ጥሩ። እኔ መያዜ ሲሰማ እንዳይሰውር። እሺ በጣም ጥሩ። እነሱ አሁን የት እንዳለ ላሳያቸው። ካቴ ነው ጥሩ እንዴ? አረ ችግር የለውም ባታስረኝም ወንድሜ። እሺ የምትገርም ቦታ እሺ። ካንተ በላይ ይሁዳ አለ እንዴ? በእናት ይሁዳን ይሁዳ ቢያስይዘው ኑሮ ምን ነበራት? ይሄ ነው። ተረስ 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 ወረደ እንዴ? ቤቴ ነው ለምጨዋለሁ። ኧረ እባክህ የሆነ ነገር አርግ። 2000 ብር ኪስ ያለ በቃ ለፖሊሶቹ ግጫቸው፣ ደሞዛቸው ነው ለነሱ። አንተ ስታቸው። እኔ ለመርማሪው ሰጣለሁ። እኔ ገንዘብ አለኝ። ይብላል አንተ እንጂ እናንተ ግን ተወዱኛላችሁ። እኔ ወድሻለሁ፣ ግን አባቴን ብታመጭልኝ ይበልጥ ወድሻለሁ። የኔ ቆንጆ ምንድን ያለችሽ? የእሷማ ሚስጥር ነው አይነገርም። የኔንም እንዳነግራት አባቴ ከኮሰሽኝ በጣም ነው የምወድሽ። እንዴ አንተ እያሰማው ካውረታ የኔን እንዳነግራት ብለን ለእሷ ትነግራታለን? ፋራ ሰምተሻል እንዴ? ለካ ሰምተሻል። በአባቴ ወጥቼ እኮ ቆይሽ ያንቺም ዳዲ ያንተ ባባት ባይመጣስ? አራታችን አብረን እንኖርልና እኔ አንቺ የሚጣና የሚወድሽ ሰውዬ። ማን ነው ደላሉ? ማን ነው ማን ነው? እኔ ምንም ነገር ደልዬም ልኬም አላውቅም።
የተከበርኩኝ የክፍለ ከተማ ሰራተኛ ነኝ። ምንድነው ክፍለ ከተማ? እኔ ምንም ማቀው ነገር የለም። የተጠየቀውን ብቻ መልስ። እኔ ጠበቃ ያለኝ ሰው ነኝ። ጠበቃዬ ካልመጣ ምንም ነገር አልነገር። እንድነግር ደግሞ ከፈለክ እሱ ፊት አላወራም። እሱ ከዚህ ይውጣል። ሳጄ አንዴ ይጫወት። ለምን አንደራደር? አልገባኝ። አንተም ልቀቀኝ፣ እኔም ልቀቀኝ። ሰውዬ ጤነኛ ትመስለኝ። ሳጅን እነዚህ ጤነኛ ማድረሉ ማረፊያ ቤት ይዘህልኝ ሂድ። ሁለቱንም ማረፊያ ቤት አስገባልኝ። ለጋራ ጥቅም እኮ ነው ሳ ሰርፕራይዝ! ለአንተ ነዋ። እኔ እኮ ልደት የለኝም፣ ተከብሮልኝ ማያቅ። የኔ ልጅ ልደት ነው። ያንተ ልደት ነው። እሺ፣ ከዚህ በኋላ በየአመቱ ነው ልደትን የማከብርልሽ። እሺ። ማይ የሚጣስ መቼ ነው? አይከበርላስ እንዴ? ይከበርላስ ተስፋ አንተ ከፈለክ ዛሬ ያን የሷ ልደት አንድ ላይ እናክብርና ከዛ ደግሞ የሷ ልደት ሲከበር ካንተ ጋር እናከብርና። Happy birthday to you. Happy birthday. Happy birthday to you. አንድ አመት ነው አይደለም? ሁለት አመት ነው አይደለም? አምስት አመት ነው አይደለም? ሰባት አመት ነው አይደለም? 10 አመት ነው? አዎ። በጣም ደስ የሚል ቀን ነበር። ያ ልጆች ደስ ብሏቸው እንደማየት ምንም የሚያስደስት ነገር የለም። በጣም አንተ ግን አወራርህ ልጅ አለህ ያስመስልብሃል። እቺ ጠጋጠጋ ግን ካለ ክፍያ አልነግርሽ የሚያልኩሽን ታሪክ እንደነግርሽ ይመስላል። ሩም ወይን አስገብቻለሁ፣ እየጠጣ ማውራት ይችላል። ደስ ይለኛል። ዛሬ ስምታወሪኝ የቀረ ታሪክ የለሽ። ከነገርኩ ብዙ ያልነገርኩ የሚያስገርም ታሪክ አለኝ፣ ግን ከዚህ በኋላ እኔም ካልተከፈለኝ አልናገርም። እኔማ ስታወሪኝ ትንሽ ከቀለልሽ ብዬ ነው። እንጂማ ከሁለት ባሎችሽ ሁለት ልጆች ወልደሽ እንደገና ደግሞ ከአረብ ሀገር ማለቴ ከካናዳ ምናምን የመጣ እንደዚህ አይነት ታሪክ አይደለም ከፍዬ ቅርና ተከፍሎኝ ራሱ ትንሽ የሚወደድ ይመስለኛል። አንተ ከሆነ ካልነገርሽኝ ብለህ ተማጸንከኝ። አሁን ወደ ሩም ካትሄደ? ኧረ ሄዳለሁ። ቺርስ። አስቤበት ያደረኩት ነገር አይደለም። መሄድ አለብኝ። ገደል መግባት ትችላለህ። ልጆቹን ሰላም በይልኝ። አይመለከትም። እነዛ በህገወጥ የሰው ዞር ላይ የተሰማሩት ሰዎች ምን ደረሱ? አቃቢ ህግ ምርመራዬን አልጨረስኩም ብሎ ተጨማሪ የ14 ቀን ተፈቀደለት። ነገር ግን
ساجن ወንጀሉን የፈጸሙት አይመስለኝም። አዎ እኔም እንደማስበው የግል ጸብ እንጂ በእንደዚህ አይነት ትልቅ ወንጀል የተሰማራ አይመስለኝም። ጥሩ ስራኞችን ጉብኝት እስከምናደርግ ድረስ አንተ ያለውን ነገር ፈጽም። حساب مكفلفل جينا بري متطوت حسابك تكفلال مالت ماني كفله سلمون سلمون كفله تعالي سلمون سلمون مالت سلمون ينشفير يجيتو على بيتنا درجتو كان يسنا وندمو نو قلنا غزي سلمون ما يستدرو اوكي او ما نيتشلالو سو مو كان لي غزي يلا كنت كداش كدارو لا يسلش تشلال اوكي مش በመቶኛው አሰይ ለከቋጭ ምንም አይነት ወንጀል ስላላገኘሁባችሁ አሁን መሄድ ትችላላችሁ። እሺ ለምሳሌ ላይ ገነት ነው ፈልጋለሁ። እሺ ገነት እጥፋት እንታችንም አሁን ወደ ጥሩ ነገር መጣ። ስለዚህ ከዚህ በኋላ ሁሉ ነገር መሆን ያለበት በዲፕሎማሲያዊ መንገድ ብቻ እሱ ይፈልገችው ትምረጥ። መጀመሪያ ሰላም ማለት ነው። አየ የነገር ፖለቲከኞች ከሌላ ካንተ ብዙ ነገር መማር አለባቸው። እንዳልከው ገነት ቁጣችን ይፈልጋል። ሰለኝ እንኳን ደህና መጣችሁ ወደ ሪዞርታችን። ምን እንደርዳችሁ? እንኳን ደህና ቆየን። ወይዘሮ ገነት እንፈልገን ነበር። ገነት እንፈልገን ነበር። ወይዘሮ ገነት ቼክ አውት አድርጓል ቆይቷል። ቼክ አውት ካረኩ ምን ቤት ናት? ምን ነው እንደም? ምን ነው ባሏ ይመስል አንተ ላይ ያዘኑ ትንሽ በረታ። እኛም እንደዚህ አሁን ነው ቼክ አውት ያደረጉት? ቼክ አውት አድርገው ነበር። አሁን ተመልሰው ወደ ሩም ገብተዋል። ሩም ስንት? ሩም ናምበር 212። ከባድ ታድሶ ላይ ነሽ። ማን ነው ባክሽ? ለምሳሌ ኮኔ ነገር ለምጣ ምናልባት ያብይለት ጊዜ እንዳሳለፍ ነው ጊዜ እንድናሳልፍ ብዬ ነበር። ከዛ ተጸጸት። በፍጹም አንተጸጸት። ደሞ ተመንሰሽ ካልሽ ይበልጥ አንተጸጸት።
በገዛ አቃችን እዚህ ያረጋሉ ምን ይነበር ግራ ገብቶ ወጣው ማናገራችሁ ግን ይሄ ከካናዳ ሳይሆን ካረብ ሀገር ነው የመጣችሁ I'm not going to do that.